እና ምንድነው ሐሳብህ አሁን ያው ቦል ደስ ይለኛል ብቻ አይ ሪሌሽን ውስጥ ገብቼ ይሄ ከዚህ በኋላ ፍቅር ይያልኩ መጃጃል አልፈልግም ወዳታለሁ እንጀምራለን በቃ ዊዝን ሞመንት ልጅ ውስጥ ገብቼ ፕሮጀክት ነው የሚሆነው ፕሮጀክት አይደለም አይደለም ፕሮጀክት ሳይሆን ሪሌሽን ውስጥ ገባለሁ እሺ ከዚህ በኋላ መጣብሳት ሪሌሽን ውስጥ መግባትን ሴትዮ አብሬ መኖር ነው ፈልጎ መጃጃል አልፈልግ በቃ ማግባት ነው ፈልጎ ከዚህ በኋላ ከመጀመራት እንግዲህ ከዚህ የምትመጪው እንግዲህ አውቀሽዋለሁ እዚህ ከዚህ በኋላ ከመጣሽ አዎ ምክንያቱም አሁን እድሜ እየሄደ ነው ነው ገብቷል እድሜ እየሄደ ነው ቤተሰብ ኃላፊነት አለ እያየሁ ነው ሰው ወጥቶ እየቀረኩ ነው ጎበዝ ሰረን ማስቀጠል አለብህ አንተ ምንድን ነበር የምትለኝ አዎ እዚህ ምድር ላይ ትልቁ ኃላፊነት እኔም ማምነው ሀብት ህንጻ ባለቤት መሆን የመኪና ባለቤት መሆን በቅንጦት መኖር አይደለም ለኔ ትልቁ ኃላፊነት ዘር መተካት ነው ሌላው ሰከንደሪ ነው ቀጥሎ የሚመጣ ነገር ጉዳሙን ቀጥቋይ ነው ግን አንተ እንደምትለው ከሆነ ፕሮጀክት ሊሆን ነው እኔ አሁን እምልህ እንደዚህ ብለህ እንትን የምትገባበት ነው ከመጣ ነው ኮምሬ እሺ ከመጣሽ ማርያም ታምጣት አዎ ከዛ በኋላ ግን እኔ አሁን ሶሻል ሚዲያ ላይ ስቶሪ ያረኩ አሉ በቃኝ አሁን ማግባት ነው ፈልጉ መውለድ አሁን ደሞ ያንተ ልጅ ማለት ነው ሞር ልጅ ዶልድ ዶልድ በጣም እንትን ያለኝ እኔ አንድ ጥያቄ ልጠይቅ መንፈሳዊ ነገር ላይ ብዙ ጊዜ ሳወራለ ትገረማላ በጣም ነው ደስ የሚለው አዎ እኔ የአዲስ ኪዳን ክርስቲያን ነኝ ብየው ማሰው የአዲስ ኪዳን ክርስቲያን ምን ማለት ነው ለክርስቶስ ስለ ክርስቶስ ሳወራ እንጤ ሚል ታርጋ ይለጥፍብኛል ክርስቶስ በእንጤ ኦርቶዶክስ ክብጥሶ አይደል ክርስቶስ ክርስቶስ ነው ማለት እኔ ሰባኪዎች ከሚሰብኩት በላይ ነው ክርስቶስ መጽሐፍ ከሚጽፉት በላይ ነው ክርስቶስ ከሚቀደሰው በላይ ነው ከሚሰበከው ከሚሰለሰው ከሚዘመረው ከሚቋወም ከጾመ ድጓም ከጾሙም በላይ ነው ክርስቶስ ቋንቋ አይገልጾም ገብቷል አሁን በቤተክርስቲያን ውስጥ ያለው መጽሐፍታት ሁሉ ተጽፈው የክርስቶስን ፍቅር መግለጽ ይችላል አይችሉም የትኛው ሰባኪ ነው ስለ ክርስቶስ አውርቶ የሚጨርሰው አትጨርስም ክርስቶስ ያ ነው እኔ የደም ዋጋ ነው የተከፈለልኝ ደም ነው የፈሰሰልኝ ቀራኒው ላይ ሻምፓይን አይደለም ወይንም የሆነ ባላብት እንደዚህ እንደሚረጫው እኔ ደም ነው ስሬ ተደረጎልኝ አይ እኔ አሁን ያንን በዜሮ ማባዛት አልፈልግም የደም ልጅ ውጤት ነኝ እኔ ዳግም በክርስቶስ ኢየሱስ ልጅ የሚል ማረጋ አግኝቻለሁ ይሄ ሳውራ አሁን ጴንጤ ነህ ምናምን ይላሉ ለያ ባለፈው አንድ ጎበዝ ጴንጤ ዘማሪ ነበርሽ መስከረም ጌቱ በጣም ነው ወዳትና ፎቶ ፖስት አርጋ ኢየሱስ ይወድሻል ኦርቶዶክስ ሁኚ ብዬ ኮሜንት አርኩ ገብቷል አሁን አንተ አንዳንድ ሰው ክርስቶስ አሁን ፕሮቴስታንት ኢየሱስ ኢየሱስ ካልክ ፕሮቴስታንት ነው ማርያም ማርያም ካልክ ኦርቶዶክስ ነህ ጴንጤ ቤት ሆነ ደግሞ ማርያም ማርያም ካልክ ኢየሱስ ኦርቶዶክስ ሊሆን ነው እኛ ቤት ሆነ ደግሞ ኢየሱስ አሁን እንዴ ኢየሱስ ክርስቶስ ጥዑመ ስም ለዘይበልዖ ህብስተ ሕይወት ለዘይጸምዖ ጽዋ መድኃኒት ለዘይሴቶ ብለ ኢየሱስ ስሙ ይጣፍጣል ብለ በግዕዝ እኮ ታምረ ኢየሱስ ከማንበብ በፊት ኪዳን ላይ ታምረ ማርያም ታነባለ ድርሳናትን ታነብና ታምረ ኢየሱስ ታነባለ ታምረ ኢየሱስ ከመነበው በፊት ኪዳን ዘውትር ከሰኞ እስከ ዓርብ ነው ኪዳን ጸሎት ላይ ኢየሱስ ክርስቶስ ጥዑመ ስም ለዘይበልዖ ኢየሱስ ክርስቶስ ህብስተ ሕይወት ለዘይ ጸምዖ ኢየሱስ ክርስቶስ ጽዋ መድኃኒት ለዘይ ሴትዮ ብለ ኢየሱስ ስሙ ይጣፍጣል ብለ በአማርኛ ለምንድን ነው እኔ ኢየሱስ ስሙ ይጣፍጣል ስል ጴንጤም ይባላል ጎበዝ ሃሃ ግዕዝ ላይ ኢየሱስ ይጣፍጣል ይላል በተለይ ቅዳሴ ማርያም ቅዳሴ ማርያም በአማርኛ ብታነብ እኔ አንዳንድ ጴንጤ መምራ እንደውም የኛ መጽሐፍ በደንብ ያነባሉ መድኃኒዓለም ምስጢረ ስጋዌ ቅዳሴ ማርያም ላይ ምስጢረ ስጋዌ ማለት የክርስቶስ ሰው መሆን በስጋ የመገለጥ ምስጢር ቅዳሴ ማርያምና ቅዳሴ እግዚ ቅዳሴ ዲያስቆሪዮስ እነዚህ ቅዳሴያት ላይ በግዕዝ የተጠቀሰው ኢየሱስ የተገለጸው አገላለጽ አሁን ኢየሱስ ስለ አንጠልጥላት ተጥራው ይላሉ አንዳንድ ኦርቶዶክሶች ደግሞ ቅልም አንጠልጣ ያለው ኢየሱስ ትላለ እንዴ ይላሉ የምን ቅልና ምን አገናኘው ቅልና ክርስቶስ ማንጠልጣ እኮ ለቅል ያስፈልገው ቅል በራሱ ራሱን ችሎ መቆም ስለማይችል ኢየሱስ የሚለው ስም ውስጥ መዳኔትነት አለ በነገራችን ላይ ስልጣን አለ ኃይል አለ ጌትነት አለ አምላክነት አለ ምኑ ስም ነው ባላ ያስፈልገው ማየ ማለት ማቋቋም ዶክተር ገሌ ምለ ዶክተር እንደምትጨምሩ አይደለም ብቻውን ክርስቶስ መድኃኒት ነው ክርስቶስ አምላክ ነው ኢሳይያስ ላይ ሚላል መሰለ ህፃን ተወልዶልናል ይላል ወንድ ልጅም ተሰጥቶናል ስሙ ድንቅ መካር ኃያል የዘላለም አምላክ የሰላም አለቃ ተብሎ ይጠራል ማን ኢየሱስ ኢየሱስ ጌታችን ብትል ጥሩ ነው ባትልም ኃጢያት አይደለም ገብርኤል ምንድነው ያለው ማርያም ጋር መጥቶ ሉቃስ ወንጌል ምዕራፍ 1 ቁጥር 26 በስድስተኛው ወር መልአኩ ገብርኤል ከሊላ ወገን ናዝሬት ወደ ምትባል ከተማ መጣ ወደ አንድ ድንግል ተላከ ይላል የድንግሊቱም ስም ማርያም ነበር ከዛ ወደ እርሷ መጥቶ ጸጋን የተሞላሽ ደስ ይበልሽ አለ ይኸውልህ አሁን እኛ አባታችን ሆይ ጸልየን
ዛ የማርያም ስንጀምር ቤታችን ቅድስት እንገናዋይ ወላኮ ቅድስት ስለሰነል ቤቶቹ ሷን አይሉ ፕሮቴስታንቶች ለምሳሌ እኛ ለማርያም የተለየ ነገር ያለ መስላቸው ምን ማለትንም እኮ ይውል ቤታችን ቅድስት እንግል ማርያም በመላኩ በቅዱስ ገብርኤል ተሰላምታ ምን ልሻል ሰላም ልሻል ገብርኤል ምንድነው ያለው ጸጋ ላይ ተመላሹ ደስ ይበልሽ አጥያት ነው በጣም ለማርያም የተለየ ነገር አይደለም ከዛስ እግዚአብሔር ካንቺ ጋር ነውና ከተወዳጁ ልጅሽ ይውል መጣ ገብርኤል ጸጋ ላይ ተመላሹ ደስ ይበልሽ እኛ ምንድነው ምንድነው ቤታችን ቅድስት እንግል ማርያም በመላኩ በቅዱስ ገብርኤል ተሰላምታ ሰላም ልሻል በሐሳብሽ ድንግልሽ ድንግል አይደለች በስጋሽም ድንግልሽ ድንግል አይደለች ሰው በስጋው ድንግል ሊሆን ይችላል ባልየው ይውል በሁለት ወገን ድንግል ከመትሆን ይላል ቅዳሴ ማርያም ላይ በሁለት ወገን ድንግል ከመትሆን ማለት በሐሳቡም በስጋውም ድንግል ሰው በስጋው ድንግል ሊሆን ይችላል በሐሳቡ ድንግል መሆን አይችልም ማንንም ሰው በሐሳብሽም ድንግል በስጋው ያሽናፊ እግዚአብሔር ነው አይደለች ናት ይሄ መቤታችን ቅድስት ድንግል ማርያም ብለን ስንጸልይ ፕሮቴስታንቶች ሌላ ነገር እንዳይመስላቸው ነው ይሄን ማብራር በስጋችን ድንግል ያሽናፊ እግዚአብሔር ናት ወይ ያስተምሩት ችግር ነው ያለው ማለት ነው እኔ በሚገባ ይልክ ገልጦ የማስ የመንገር ፈጥታ ተነግራለ ምን ታሪክ የለውም ኦርቶዶክስ እምነት ተቋማት ውስጥ ያለው ነገር ያ ይመስለኛል አሁን ነው ይሄ ነገር ዓለም ላይ ካሉ ሃይማኖቶች ውስጥ መድኃኔ ዓለም ነው ማለት ይኸውልህ ጸደይ ሃይማኖት እኔ ከሌላው ጋር ጸብ የለኝም ቢውጣ ይሄ በደንብ ቢሰበክ ግዕዙ አሁን እኛ በግዕዝ እንጸልያለን ይሄ ግዕዙ በአማርኛ ብትሰማ እግዚአብሔር እንደ ኦርቶዶክስ እኔ ኦርቶዶክስ ተዋህዶ ነኝ ከሌላ ከማንም ሃይማኖት ጋር ጸብ የለኝም ከሙስሊሙ ጋር ሰላማዊ ግንኙነት ነው ያለኝ ከፕሮቴስታንት ጋር ሰላማዊ ግንኙነት ነው ያለኝ ሰዎች በፈለጉት የመሄድ መብት አላቸው ብዬ ማምሰው ነኝ እገሌ ለምን ጴንጤው ከብየ አልጫ ነው መብቱ ነው አየህ ሙስሊም ለምን ነው ከብየ በቃ መብቱ ይሁን ከቻልኩ የኔን መልካም ነገር አስተምሬ ወንጌሉን ገልጬ ክርስቶስ ፍቅር ነው ብየው ኦርቶዶክስ እንደዚህ ነሽ ብየው ለመለሰው እንዴት ሆናለ ብየ ግን ድንጋይ ለወረወረት አይገባም መብቱ ነው ሳስከድ አስከድም አሁን ለምሳሌ ሪቻ ደርሷል አንተ ኦሮሞ ሆነ ሪቻ ባዳም ልኮ ነው ሪቻ ባዳም ልኮ አይደለም ያው የራሱ የሆነ ብዙ መጻፎች ተጽፎለታል በኦሮሞ ማህበረሰብ ዘንድ የሚያከብረው ለምሳሌ እኔ ምስክርነት ለመስጠት ያህል ሪቻ ማክበር ከጀመርኩ ኦልሞስት ወደ 7 አመት 8 አመት ሊመጣ 8ኛ አመት ይመስለኝ ይሄኛው ኦሮሞ እድርም ፈና ብሎ የሚጠራውን ቦታ ሲሄድ እንትንም ሄጂ ነበር ቢሾፍቱ ሄጂ አለሁኝ እዚህም ሆራፊን ፍኔ ላይም ሄጂ አለሁኝ በጆሮዬ የሰማሁትን ነው ከተለያዩ ቦታ የሚመጡ አባገዳዎችና ሀደሲንቄዎች ይመጣሉ እነዚህ እንግዲህ በኦሮሞ ኮሚኒቲ ትልቅ ክብር ያላቸው መሪዎች ናቸው ዋቀለፈ ከናፍ ጂደከነውም ተገለተከይ ነው የሚሉት ይሄንን ውሃ የፈጠርከ አምላክና ይሄንን ርጥብ ሳር የፈጠርከ ሰማይን ያለም ሰው ሲያቆም አምላኮይ የተመሰገንክ ይሁን ይሄን ሰምቻለሁ አይቻለሁ ይምስክርነት ሰጣለሁ ገብርኤል ማለት ገብርኤልን አይሰለ አሁን አንተ ክርስቲያን ነህ እኔ ኦርቶዶክስ አሁን ይሄ ለብዙ ነሰው እንዲብራራ ብዬ ነው ብዙ ጊዜ ይሄ የሰዎችን ከእምነት ጋር የሚገናኝ የለውም በኦሮሞ ኮሚኒቲ እንዴት ልበለህ በቃ አሁን እኮ በብዙ ዓለም ብዙ አይነት ትሬንድ አለ በአመታዊ በዓል ሆኖ የሚከበሩ ባህል የባህል የለም at the same time ግን እዛ ቦታ ላይ የራሳቸው አላማ ያላቸው ሰዎች ይኖራሉ ሌላ ሊያደርጉት የሚችሉ ሌላ ነገር ሊኖር ይችላል ኦሮሞም ላይሆን ይችላል እነዛ ሰዎች እነት ለምናገር ማለት ያንንም ኦኬ ያንንም ነገር ሌላ ነገር ባዳም ልኮም ይፈጽሟል ኦሮሞም ያልሆኑ አንድ ዘውስት የሚያከብሩ ከብዙ ቦታ ነው ይላል ባይዘው ቦልድሊ ኦሮሞ ያክብረው እንጂ ከብዙ ይሄንን ደግሞ ደርሷል ማንንም ሄዶ ፕሩፍ ማድረግ ይችላል ቢሾፍቱ ሂዱና ሬቻ ባዳም ልኮ ነው አይደለም ይለውን ያጣሩ አይደለ አው ለጆርናሊስቶች ምን ይሰራሉ ጋዜጠኞች ምን ይሰራሉ ስራቱም ነው ለነሱ እንደው አንድ እንትን ነው ትልቅ ባል ሁሉም እንደው ያከብረው ደስ ይለዋል እኔ በጣም ቢሾፍቱ ተማሪ ያለው አምቦ ዩኒቨርሲቲ ነው ተማርኩት ይያለውና ሄጄ ያየሁት ነገር በጣም በግርህ ረጅም መንገድ ነው የምትሄደው ምንም አይነት መኪና አይሄድም ወደ ቢሾፍቱ ስትሄድ ማለት ነው ሆራ ስትሄድ ረጅም በግርህ 78 ወደ 10 ኪሎ ሜትር የሚሆን በግርህ ነው የምትሄደው መኪና ምናምን ብሎክ ነው በቃ ይቻላል በግርህ ነው የምትሄደው ወንዙ ድረስ ማለት ነው እና እዛ ድረስ ሄደህ ያንን ሄድከው ድጋሚ ተመልሰህ ትመጣለህ እውነት ለመናገር በጣም ደስ የሚል ባል መሆኑን ብታቀው ወደ ሆቴል ስትገባ ከዛ እንደምትመጣ ሁሉም ስለሚያቀድሙ ምግብ ያዘዘው የለም በርሊስት ገባ ቀድሞ ያጎርሳል አርቧል ደክሟል ጧት ካዲስ አበባ ወጥተን ነው የምትሄደው ከብዙ ቦታ በእግራቸው ነው የሚመጡት ብዙ ሰዎች እና ቀረብ ብሎ ማየት አሁን ከሩቅ አንድ ነገር ከመግፋት የለም ሄዶ ያጣሩ አው አይምሩ ብሎክድ ነው መጀመሪያ ፈርዘር የሆነው እውቀቱ ሳይኖርህ አይደለም ቀረብ ብለህ እይ ከዛ ምስክርነት መስጠት ይችላል አይደለም ነው ምክንያቱም እዛ በአሁን ለምሳሌ ሪቻ ላይ ሙስሊምም ክርስቲያንም ይገኛል ጴንጤም ይገኛል ሁሉ
ايه كبتامكو بتام يالن هابت هابت هارلا مزي اگر لي مالتنا بحال لي بيسرى يالن روغل لي بيتاي بتام ده حس ميلو نغروچ يالو ياو بالت دارنا وطاتنا عارف نورو نو مفنورو بزي اگطامي اي اي زند تملس لي نغري وچ يالو بوليتيكانا بيت وست يالو بوليتيكا لمثالي انت አባቱ እናቱም ሮሞች ናቸው የባለቤት አባት ደግሞ አማራ ነው የባለቤት እናት ደግሞ ትግሬ ነች አብራቹ ካንተ እናት ጋር ነው ሚስተህም ቤት የምትኖረው ዋኑም ያለው ኮሚሽነርም እዛው አንድ ቤት ውስጥ ነው የምትኖሩት እናንተ ቤት ስመጣ ሌላ ውጪ ስመጣ ሌላ አው ውጪ ስትሄድ አማራና ሮሞ እንደዚህ በቃ ይሆናል አሉ አንዳንድ ይሄን ስላወሩ ብቻ ገንዘብ ተከፍሏቸው ህዝብ የሚያጋጭ ሰዎች አሉ ነገራችን ታቃላ የሌለ እኔ ባሌ ሮቤ ነበርኩ ለንጉጣታሽ ወጀምኛ ፈዋ ተብሎ ተከፍተው ሲጨፍር ነበር ነው ኦሮሚያ ክልል ውስጥ የሚያወሩትና አሉ ኤሊት የሚባሉ አሉ አይደለ ኤሊት እንኳን አትላቸው ግን አሉ ይሁን ይሁኑ ጠንሳሾች አሉ ስለሚከፈላቸው ብር እንጂ ስለሰው ግድ የሌላቸው እነታው ሌላ መሬት ላይ ሌላና እሱን ታብራራልኛል እንዴት በፍቅር ቤት ውስጥ እንዳላችሁ እና ደሞ አንተ ሁሉ ነገር ለሚጣት ነግራለህ ለሚስተ ደሞ ማደበቆ ጉድ የለም አንተ እኔም ብዙ ጊዜ አስበልታል ችግር የለውም ግን በዚህ ታምናለህ ሁሉ ነገር በመንገር ውስጥ ከመጀመሪያው ጥያቄ ስንደሳ ያው ቤት ውስጥ አሁን እንዳልከው ልክ ላይክ የሶስቱ ማበጸኛው ብሄር እንዳልደው ነው ነው እዚህ በቃ ዝም ብሎ የተወሰነ የሚዲያ አክሰስ ያላቸው ተከታይ ያለን ብሎ የሚያምኑ እንጂ መሬት ላይ ያለው እነታ ሌላ ነው ለምሳሌ ይሄን ነገር በእኔ እናንተ አብረን ሆነን ያሳለፍነውን አንድ ነገር ላስታውስ አዳሬ ማርያም ሄደን ነበር ታስታውስ ከሆነ ይሄን ገጠመኝ ብዙ ጊዜ አስታውሳለሁኝ ትንሽ የሚዲያው ላይ ያሉት ይሄ ፌስቡክ ያለን ኢንስታግራም የሚጠቀመው ቲክቶክ የሚጠቀመው ምናምን ዝም ብሎ አገሪቷን የሚበጠብጠው እንጂ ታች ወርደ ብታይ ከአዲስ አበባ 60 ምናምን 37 ኪሎ ሜትር አዳሬ ማርያም ሄደን ያየነውን ነገር ምናቀው ነው በአማርኛ ነበርና ሰባት የተባለ ነበር አይደለ ሁለት ሁላችንም ቆምን የሰባት የተባለ ታዲያ የሰባት ይያልኩ ነበር አዎ የሰባት ያው ዲያቆን አረፍ ሰባት ይያለ እሱ ቆመ ከቤተ ክርስቲያኑ ወተን ምግብ ልንበላ ቤት ነገር ናትና ጠላ የሚሸጥበት አልቤቱና ቁጭ ብለን እየበላን ነው ከአዳሪ ማርያም ከቤተ ክርስቲያኑ ወተን እየበላን ነው እዛ አካባቢ ያሉ ሰዎች ኦሮሞዎች ናቸው ኦሮምኛ ቋንቋ ነው የሚናገሩት አማርኛ አይችሉም ነገር ግን እሱ ተነስተው የሰባት ብሎ ሲቆም ያው ነው ኦሮምኛ እናገራለሁ እንችላለሁ ጀርኩኒ አዳ ሳኒቲኑ ተፈካቴ ካአሉና ተነሱ እነዚህ ሰዎች ባህላቸው ነው የእምነትም ይሆናል በክብር ቆሞ ለ ተነሱ ንቁም ብለው ስለማያቁት ነገር ስለማይሰሙት ነገር ቆሙ የሰባት ሲባል ያ ነገር አለ እዚህ ጋር ያለው ሌላ ነው ወረብኛ ቤትም ስትመጣ ጭራሽ ምንም እንደ ሐሳብም አይነሳም የለም ምንም ህዝቡ ምንም ችግር የለበትም ያው እግዚአብሔር የሚወደው ህዝብ ነው አዝቱ ይደደው እግዚአብሔር ሰላም ያርገው ይሄ ነው በእንደዚህ አይነት ስለብሔርም አይነሳም ኢሹም አይደለም እኛ ቤት አይ እንዳለ ምናልባት የኔ ባለቤቴ ፌስቡክ ኢንአክሰስ አደረጓለች ቴሌግራም አው ደግሞ ሜሴንጀርን ማን ተጠቀማለች ቴሌግራምንም ተጠቀማለች ባለመደበቅ አምናለሁ ጎበዝ አለመደበቅ በጣም ግልጽ ሰው በጣም ፐርፌክት ሰው ምናምን ለመሆን አይደለም እኔ ከህሊና እዳ የለብኝም ነፃ ነኝ እኔ ስልኬ ፓተርን የለው ይሄው ላታል እሷና ቻርጅ ምታረግልኝ ቤት ስገባ እንደፈለገሽ ማየት ይችላል እኔም ፌስቡክ ተጠቀማለች እንደው የሥራና በጣም ድሮ ማቃቸው ጓደኞቼ ምናምን ሰው እሷ ማጣቃቸው ወይ ያልነገርኳት ጓደኞቼ ምናምን ሆኖ እሱን ካልመለሰች በስተቀር እንደው ግራ ገብቷት አረ ይማን ነው ምናምን እንደዚህ ያለህ ነው ምናምን ካልሆነ በስተቀር ብታወራም ጉዳይ አይደለም እኔ ባለመደበቄ ያይምሮ ነፃነት አለኝ አልፈራም የሚያሽማቅቀኝ ነገር የለም እና በዚህ ነው ያልክ ያጋጠመኝ ነገር ሁሉ ነግራታለሁ ምክንያቱም ሳሙኤል ባይ ዘ ዌይ በጣም ሴቶች ልጆች ብልጥ ናቸው ሸውዳሽ አውሎ ምናምን ብላ እንዳታስብ አረ ሊመስል ይችላል አውቀው ወይ ሲወዱ እየተመቻቸው እንደተሸወደ ሰው ይሆኑላል ግን በምንም አታመልጣቸው ካየሁት ካለ ልምድ ነውና ባለመዋሸት አምናለሁ ፕላስ ደግሞ እኔ ማልወደው ነገር
የተዳር ህይወት ምናም ሲጠየቅ ብዙ ሰዎች ልክ ራሳቸው እንደሰሩት እንዳደረጉት የራሳቸው ፐርፌክሽን ለማግላስ ሲሞክሩ በጣም ደስ አይለኝም። እኔ ባየኋት በዚች ኦልሞስት 7 አመት ከመናም አካባቢ የመጣ ነው በፍቅር ካሳለፍናቸው 5 አመት ከበተዳር ካሳለፍናቸው ማለት ነው። በቃ እግዚአብሔር ነው የሚሰራው። እኔ ከቤት ስወጣ ጠዋት ስራዬን ሰርቼ በአግባቡ ወደ ቤት እመለሳለሁ ብዬ ነው ማሰባ እና በዛ መሃል ችግር ያጋጥም ይችላል፣ ደስ ሊል ይችላል፣ ሊበላሽብ ይችላል ስራ አለ። ትዳርም እኔ ከዚህ የዘለለ ነው አይደለም። በቃ እግዚአብሔር ነው የሚሰራው። እግዚአብሔር ነው የሚያድልህ። እግዚአብሔር ነው ጥሩ የሚያረገው። ሚጣ ምን አይነት ሴት ነች? በጣም ለኔ እንዴት ነው እንዴት ብዬ ልንገረህ ማለት በጣም ስለምወዳት የልጅነት ፍቅሬም ስለሆነች ያው አብሬም ረጅም የሚባል ጊዜ አብረንም ስለቆየን እኔ እንጃ በቃ እኔ በጣም ነው የምወዳት፣ በጣም ነው የማፈቅራት። ከዚህ ሌላ ምንም ማለት አልችልም። እንደዚህ ምናምን አቆለጳጵሶ ማውራቱ ስለማልችል እኔም ፋራ ነገር ነኝ። ብዙ እንደዚህ እንትን አይደለም እንደዚህ እንትን ምናምን አልወድ። ወይኔ ቢታ እየሰማሽ ነው፣ ፋራ ነው ባልሽ። እኔ ሚጣን ባየዋት ጥቂት ጊዜያት ውስጥ በጣም ስርዓት ያላት ናት። ውስጥ ነው የምትጮሆ። ሚጣ ሶፊት ተናግረህ አታውቅም። በጣም ከእናንተ ትዳር የሚገርመኝ ደግሞ ሶፊት ባትጎረባበጧት ነበር። ይፈልግ ይደባበሩ፣ ቤት ይገባሉ፣ በር ይቆለፋል፣ እያወሩ ነው ይባላል። ሌላ ታሪክ የለም። እኔ እንኳን ቤት ስመጣ ሚጣ ናቲሳ ውስጥ እያወሩ ነው። ማዘር ደግሞ ማለት ነው እቴቴ እቴቴ ምስራቅ አፍሪካ ውስጥ ካሉ 5 እናቶች አንዷች። እንደውም በዚህ አጋጣሚ ላነሳልን የምፈልገው ጥያቄ አለ። ማለት ያንተ ከልጅነትህ ጊዜ ጀምሮ ቤተክርስቲያን እንደማደግ እስከ ዩኒቨርሲቲም ወደዚህ ወደ አዲስ አበባ እስከመጣቸው ያላቸው በጣም ለብዙ ወጣት ትምህርት የሚሆን ተስፋ የሚያሰንቅ ሰዎች ተስፋ እንዳይቆርጡ የሚያደርግ በጣም ኢነርጂቲክ የሆነ ታሪክ አለ ብዬ አምናለሁ እኔ በራሴ። እና ከዚህ ጋር ተያይዞ ከልጅነት ጀምሮ ያለውን ነገሮች አፔንዳውንም ጨማምሮ እስኪ ብትነግረኝ። 1986 ነው የተወለድኩት፣ ዶርዜ ውስጥ ነው። አባቴ ዛኔ የጨንቻ አውራጃ ነበር የሚባል ወረዳ ማይባል እዛ ጨንቻ አውራጃ የሆነ የወረዳ ጽህፈት ቤት ኃላፊ ነገር ነው፣ እዛ ወረዳ አስተዳዳሪ ነው። እና ትንሽ አባቴ የሀብታም ልጅ ነው፣ በጣም የደህና ቤተሰብ ልጅ ስለነበር ይቀብጣል የኔ አባት። እና ሲነግረኝ እንደውም ዘካሪያስ ዶክሌ ይባላሉ፣ በጣም ይታወቃሉ እዛ ጋሞ አካባቢ ላይ እጅግ በጣም ትልቅ የተከበረ በዶርዜ ማህበረሰብ ውስጥ ትልቅ ተቀባይነት ያለው ትልቅ ሰው ነው አያቴ ዘካሪያስ ዶክሌ ይባላል፣ ነፍሱን ይማረው። አባቴ እሱ ልጅ ነው። ከዛ ያው ሀብት ጠፋ። የአባቴ ወንድሞች እህቶች ዘነበ ነው ያስጠፋው ይላሉ፣ መቆጣጠር ስላልቻለ ይላሉ። ዘነበ እናንተ አባቴ እናንተ ቤት እናወራለን ለማለት ስለሚመጣ ከኋላለ በቃ አስተማሪ ደጋጎ ይባላል፣ ደጋጎ ቋንቋ ይባላል። አሁን ጋሙኛ ነው የሚባለው፣ ድሮ ደጋጎ ነበር ይባላል። አባቴ በጣም ጎበዝ ጸሐፊ ነው። በነገራችን ላይ ጋሞ ብሔር ውስጥ ያሉ አሁን ጋሞ ውስጥ ጎፋ፣ ኦይዳ፣ ኪዲቾ የሚባል ብሔረሰብ አለ። ኦሮሞ ማህበረሰብ ጋር ክሎዝድ የሆነ ፋሚሊ ቋንቋው ፋሚሊው ናም ክሎዝድ ነው። ከጉጂ ኦሮሞ ጋር ሞር በተለይ ደግሞ ኩሽ ስለሆነ እና ሞር አባቴ የጉጂን ብሔረሰብ መጽሐፍ ጽፏል። በጣም ብዙ መጽሐፎችን የጻፈው አባቴ ነው። ጋሙኛ መጽሐፍ ጽፏል። አባቴ ጎበዝ ነው እና እኔን አሁን ባለፈው ክስ ፍርድ ቤት የከሰሱን ግድቾና ጋሞን ሊያጣላ ብለው ነው። አባቴ የግድቾን ብሔረሰብ መጽሐፍ ጽፎ የብሔረሰቡን ባህል አፋቸውን የፈቱ ልጆች ከአምስተኛ ክፍል ጀምሮ እንዲማሩ ብሎ አባቴ መጽሐፍ ያሳተመውን ብሔር ከጋሞ ጋር ሊያጋጭ ነው የሚል የመንደር ወሬ ነው። የዛ አካባቢ ያሉ የብልጽግና ጉጅሌዎች አሉ፣ አጻፊዎች የሚከፈላቸው አካውንታቸው ላይ 5 እና 6 ሺህ ብር የሚገባላቸው የመንደር ጉጅሌ ናቸው እነሱ። ጉጅሌ ማለት ምን መሰለ ለእኔ የሚገባኝ በል የተባለውን የሚል ማለት ነው። ጻፍ የተባለውን የሚጽፍ ባጎረስከው ልክ የሚያወራ ስትነጥቅበት የሚቀንስል ያከብርሃል፣ ስትሰጠው ነው የሚያከብር። ያችን ነገር ስትቀንስ ክብሩን ይቀንስባል። እና እንደዚህ አይነት ሰዎች አሉ እዛ ጋሞ አካባቢ ላይ በተለይ አንዳንድ የብልጽግና ጸሐፊዎች ሰሞኑን ባለፈው እስር ቤት እያለው እንዳልክ ጋሞን ሊያበጣብጥ ስንት ሲሰራ ከደህንነት ሰራተኞች ተይዞበት የትኛው ደህንነት የያዘኝ ነኝ የጋሞ ጎፋ የምዕራብ አባያ ፖሊስ ነው ሊይዘኝ የመጣው የትኛው ደህንነት ነው የያዘኝ ነኝ ሲጀምር ደግሞ ደህንነት ነኝ ይላል አይልም ደህንነት ነኝ እያላችሁ ብታስፈራሩ ሰዎች ደህንነት ነኝ አይልም ይላል ናት አይመስልም ያስፈራሩ አልኩ ግን አንድ ብር ያስጠጣ እኔ ደህንነት ነኝ ይላል ደህንነት ነኝ አይልም ስራቸውም አይፈቅድም አይደል ደህና ቢሆን ጥሩ ከኋላ ቤተክርስቲያን ነው ጊዜ ያለቀው። ችኩል ነኝ በጣም ለማቀፍ፣ ለመገፍተር፣ ለመሳም፣ ለመንከስ አሁን አይደለም ድሮ። እና ሰውድም ቶሎ ነው ሞዶ ሰጣላም ቶሎ ነው ወዲያው ነው የሆነ ነገር ሲያስቀይመኝ ካገኘው ወዲያ ብሎ ከላይፌ ነው ማጠፋ። እኔ ይሄ ምን አይመቸኝም ብሎ ልክ ነው ማድረግ። አላናግርህም፣ እዘጋለሁ፣ አንተን ማገኝበት አክሰስ ጠቅላላ ነው ብሎክ ማድረገው። አጠቅመኝም ብዬ ካሰብኩ አጠቅመኝም። ቶሎ አይደለም ጠላት። ታዲያ ውስጥህን ነው ማየው
كالكوليت أرجع متكربين كونه طلال نكا دالكوك دم نفزنني يعني كجرب عليه يعني بزو بزو نقدر تدرقوا يقول لي بالله ميستان دي اللي تسلوي بتكسان يروان كذا ميستو يي اللي بتكسان في تواني ستتصلي عليه بالو يي جربهم ستتصلي عليه كسيتيو يي تصلي بالو نج وده كتبه زورو ميتولي زي قوس نو دبلات ولو توان دمن ما تعرف اجرسچنا من هنا نو انت اللي بتكسان جربا ستتصلي عليه እሱ ወደ ከተማው ያያይ ይጸልያል እሱ ወደ ቤተክርስቲያኑ አንቺ ለምንድን ነው ወደዛ ያያይ ይጸልይሽዋል እኔ ማ እግዚአብሔር እንዳይፍ ለፊት ለይ ደሞ ለማምነው ሰው ነው ጀርባ የምሰጠዋለ ሲ እግዚአብሔር ነው የሚያምነው ይሰው አየ ጀርባውን ሰጥቷል ጀርባ የምትሰጠው ለእግዚአብሔር ነው እኔ ግን ለሰው ሰጥቼ ነበር ላለፉት ምናምን ጊዜያትና ጀርባቹ ለሰው ይሰጣችሁ ሰዎች ሰው ከላያችሁ ላይ አንሱ በሰው የተመካችሁ በሰው የተማመናችሁ እገሌ እንዲያርግል እገሌ ነው ማንንም ለማንም ምናልባት እንደናቴ አይነት ከመቶ አንድ 3 4 ሰዎች ልታገኙ ትችላላችሁ ለሰው የሚኖሩ ለሰው የሚወድቁ እኔ በዚያ አጋጣሚ በጣም ነው ማመሰግነ ቋንቋ ይልኝ ማንተ ማመስግንበት ቤተሰቦቼን በጣም ያመስግኑዋል እናቴም አባቴም እህቴም ወንድሞቼም በተለይ ደግሞ ታስሬ ላረክልኝ ነገር ከዛ በፊትም መታረጎ ብዙ ነገር አለና በጣም ነው ማመስግን በጣም ነው ወድ ማከብር ከዛ በኋላ አስተማሪ በቤተክርስቲያን ውስጥ መማር ጀመርን ሰነፍ ትምህርት ቤት እንዳትሆን ተብሎ ቤተክርስቲያን አትሂድ ይባል ነበር ሰንበት ተማሪ ነበርኩ መጀመሪያ በእልህ ነው ዲቁና የተማርኩት ዲያቆናት ሰንበት ትምህርት ቤትን ያው እንትን ይላሉ ያኮ መቀደስን ካባልን አገቡና ይላሉ እልሉስ ከባውና ወላይታ ነው ዲቁና የተቀበልኩት አቡነ ክሌሜንቶስ ይባላሉ ተክለ ሃይማኖት ናሴ 24 ዛሬ ዘክላይማውስ ካኑ ገዳም ነው ቤተክርስቲያኑ አክቹሊ አሁን ገዳሙ ያለቀ ነው እዚህም አመት ሲሰራ የነበረ ገዳም ነው ወላይታ ላይ ወላይታ ህዝብ ባይዘው ጠንካራ ክርስቲያን ነው ጠንካራው ክርስቶስ ኦርቶዶክስም አለ ፕሮቴስታንትም አለ ግን ኦርቶዶክሱ ጠንካራ ነው በጣም በሃይማኖቱ እንትና በጣም እግዚአብሔርን የሚፈራ ህዝብ ነው የሥራ ህዝብ ነው ወላይታ ማህበረሰብ ካየ ካስተዋልክ እንደው እዚህ አዲስ አበባ ላይ አንቺ ዲቻ ምናምን ይሉኝ እኮ ስለምሰራ እኮ ሥራ አይነቅማ የፍላገር ልጅ ሥራ አይነቅም እኮ ኳላ አለ ዲቁና ተቀበልኩ ስምታ ክፍል ላይ ነበርኩኝ ከዛ አንድ ፎቶ ወጥቶ ነበር ሶሻል ሚዲያ ላይ የካህና አክሊል ነበር ያረኩት የካህና አክሊል ያረኩት እንደ መሰለ ሚስተር እንዳየው የዛንቀን ሚስተር አይተን እና ፎቶ ምን ተፈልግ ያለው ያቺ ሞመንት ኦኬ እና ኖኪያ 6300 ስልክ ታቃል አዎ ብርም አዎ ሷ ስልክ ነበረች አት ያ የቅባት ልጅ ነው ሷን ስልክ ያዘው ዛ ያፕታብ ልጅ ነው ሙዝ ነጋዴ ልጅ ሙዝ አለኛል ኳላል በቃ ፎቶ አክሊል ያጣው ዲያቆን አክሊል ከዛ አነሳውና የካና አክሊል አርገ እንዴት የካና አክሊል አርጎ ምናምን ሲሉ አንዳንድ የሰዱቃዊ የፈሪሳዊ ሜንታሊቲ ያላቸው ሰዎች አሉ ቤተክርስቲያን ውስጥ ባይዘው ምን አይነት ሰዎች መሰሉ እነዛ ሰዎች መጣጥበት ሲያገኝ አንተ ብድን መጣጥበት አት ምን ትሰራለህ ይላል እሺ ብለ ቤተክርስቲያን ስለ ቤተክርስቲያን ምን ትሰራለህ ትላንት መጣጥበታች የት ሊድ ነሽ ጎበዝ እዚህ ስትመጣም ይቀስሩባል መጣጥበት ሲያገኝም ይቀስሩባል ቤተክርስቲያን ውስጥ ፈሪሳውያን አሉ ሰው ምጥፍር ቀለማን ተቀብታ መጣ ይችላል ገና ይሄን ሱሪዋን አርጋ መጣ ይችላል መኮንን ህጻጽ መፈለግ ጣባሳ ማውጣት የሰፈር ውስጥ ቁስልን ፓርቲ እየጠበቀም ይመጣ ሰው የለም የሰፈር ጉሌ ፈሪ ኮሉስ ተጎርተ በክራንች ቁጭ ብለ ክራንችን ቢረ ፈሪ ነውስ ወንድ አይደለም እንደዚህ አይነት የፈሪ ሜንታሊቲ የፈሪ ዱላ የሚያሳርፉ ብሶች አሉ ስራ ላይ ቤተክርስቲያን ውስጥ ላይፍ ላይ ህጻጽን ብቻ ፈልገው አንተን ለማሸማቀቅ ባለፈው የሆነ አርቲክል ጽፌ ነበር ሰይጣን ምን አይባር ያለው መሰል ታግሎ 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 አልወርቅለት ስትል የመጨረሻው የሚጥልብን እንትን ክስ ይባል ክስ ክስ ይመሰርትባል ያሳድምባል ያስነሳባል ከሳሾች ደግሞ ማን ቢሆን ጥሩ ነው አብሮ አደጎች የበሉ የጠጡ የሚያቁ ገመናን ምንም የሚያቁ እነዛ ሰዎች ያስነሱብኝ ተነሱብኝ እነዛ ሰዎች ኳላ ዛ አስተማሪነት ተመደብኩኝ ከዩኒቨርሲቲ ባህር ዳር ዩኒቨርሲቲ በጣም ሞዶ ከተባ ነው ባህር ዳር ኑሮር ካሽ ነው በጣም በተጋጋሚ የምናገረው ኑሮር ካሽ ነው እኔ እንደናንተ አይደል እኔ ኦሪጅናል እንጀራ ጤፍ ነው በልቼ የተመረኩት አዎ እና ባህር ዳር ነው የተማርኩት ጎጃም ውስጥ ጠላው ታ አስተማሪው እንኳን ተመደብኩ አባቴ ትምርት ቢሮ አላፊ ስለነበር እኔ ማሰቃየት ጀመሩ አባቱ ይመከል ብለው በነገራችን አባቴ በጣም ተሰቃይቷል በጣም እኔ ስለማያወራ እኔ አባቴ በጣም ይቅርታ እሺ እስከዛሬ ስላልተረዳው ለካ ስለማያወራ 10 ጊዜ ወዳለው ስለማይል ደውለው ምውድኛ ይመስልኝ ለካ አንተ አባቴ እኔ አታስሬ ሳለቀሳ ይውጥና ልቤ ተሰበረ በቃ አለቀሰ ዞር ብሎ እኔ ያላ እኔ ያየሁት አልመሰለውም እሱ እና አባቴን ያሳድዱታል በቃ ይሁን ለዛ ጋሞ አካባቢ ላይ እኔ አሁን ዶርዜ የተወለድኩ ዶርዜ ነኝ ብዙ ጊዜ ዶርዜ ነኝ ስለው የምትሰማው አይደለ? ለምንድነው ዶርዜ ነኝ የምለው? ዶርዜ በጣም ብዙ ስራ ያለው ብዙ ሜንታሊቲ ያለው ብዙ እምነትና እሴት ያለው ማህበረሰብ ግን ሻይን ያጣላ አይደለም። በዶርዜ ሽማኔ በዶርዜ ሽመና የሚከብረው ሌላ ኢንቨስት የሚያደርገው ሌላ ዶርዜ ሸምኖ ጉርጓድ ውስጥ ለፍቶ የሰራውን ሽመና ሸጣ እሷ ሚሊዮነርቶ ዶርዜ አለ። ስለዚህ ዶርዜን ማህበረሰብ ተጠቃሚ የሚሆንበትን ስርዓት ለማስተ እንዲጠበቅ ማድረግ አለበት። የዛ አካባቢ ላይ ያለው መንግስት የዞኑ መንግስት ዶርዜ ሸምናል
يونس هو مستقل كامين وله بدور زي مسكال بال بروموشن يسرع دور زي ما برسب يربى ما برات اللو وهاي اللو أسفلت اللو بدور زي ما برسب قل كللو بتعم بتوريزم رام ليعني دور زي يلوم مين يجمع مين شونه أنا لزينو يتوحينا لين سلم سالي أستشارو كذي كده حمر لا لا بال ليش سيد براك قط فوتو بال بلو بروموت يارجع لا مرز يربى بام بام وهاي اللو تنك قدام لبنسو لازم من ما ترجع من يارجع لقدر دور زي شماني نو بتشنياو يتوحينا كم توم سامات بفيت شماني أزجمر بزو هزبني على بس ما برسام كذا ما برسام سلوتو proud نيني بتأمله ده سيملي دورزي راسون سيتارا من دمي تاكل جتونا تينكلي دورزي وغونا غايزايزو كونشنا أربعة صندو بويلة إلى راسو هايزو دورزي اسمه تغنيان دمن درج تري أفروز أفنوت نابوسو هايزو دورزي عليه مسؤول تري أفرو هايزو دورزي عليه ملو هايزو دورزي يدورزي وهايزو مالتنا هايزو ميبان بوثارلا دورزين شاين أوت مير تنازا هني دارنا سايال نايانا بزوج زي دورزين سيم زرنيانا ጋሞ ልትበትን ነው ምናም ይሉ ሰዎች አሉ። እኔ ከጋሞ ማህበረሰብ ጋር ሰላማዊ ግንኙነት ነው ያለኝ። በጣም ነው የሚወዱኝ የሚወዳቸው። ከዛ ውጪ ሌላ ትርጉም የለውም። ህዝቡ ተጠቃሚ የሚሆንበትን ስርዓት ማመቻቸት አለበት። ህዝቡ ይጠቀም። የጋሞም የግድቾም የዛይሴም የኦይዳም የሆላይታም አሁን መነጣጠል የሚፈልጉ ሰዎች አንተ ጋሞና ሆላይታን ተነጥላል 100 ኪሎ ሜትር ማይሞላ ጋፕ ውስጥ ፖለቲካ አንተ ፖለቲካኛ እኮ ነውረኛ እኮ የሆላይታና የጋሞ ማህበረሰብ ምንድነው የሚለየው በለኝ። ሆላይታ ጋሞ ዳውሮ ምናምን ምን ይለያቸዋል ብለ አንድ ጥያቄ ብትጠይቀኝ መዳሃል ያለም መስክሬ ነው ይሄው መቤቴ ለክሬ ነው ማውሮ ያክሰንት ጉዳይ ነው ሌላ ታሪክ የለውም ህዝቡ አብሮ ይኖር አክሰንት በቃ ጎጃምና ጎንደር ላይ የሚወራ አማርኛ ማለት ነው ጋሙና ወላይታ ብለው ዳውሮ ብለው ጎፋ ብለው ገለጣጥሉ ፖለቲከኞቹ እንዲመቻቸው ቤት ለመንዳት ህዝቡ ላይ ለመን ደሞ እኮ የሚነዱት እኮ እየነዱ እኮ ዋረጫዋል እኮ እኔ እኮ እንኳን ምረጥ ስለዚህ ይሄን ማህበረሰብ በፍቅር ምኖር ማህበረሰብ በፖለቲካ እንትን ይለ ወላይታ ጋሙ ዳውሮ ማይ ሆነ ህዝብ አብሮ ቢኖር ፓወርፉል ሆነ ህዝብ ያክሰንት ጉዳይ ነው አለቀ ሲያወሩ የቋንቋ አክሰንት ነው ይላል እኔ ወላይታኛ እንደነ ማወራ ሻቀላጥፍ ወላይታኛ አወራል እኔ ወላይታ ላይ በጣም ብዙ ፋን አለኝ ወዱኛል አርባ ምንጭም ስመጣ ዶርዚኛውንም ጋሙኛውንም ወላይታኛውንም አቀላጥፍ ያወራል ምንም ልዩነት የለም ሶ እኔ ልጅነቴ ከዛ ነው ከዛ መምር ኮንኩ በኋላ አሰቃዩን እቁብ ጥል ነበር አንድ አንድ ሺህ 12 ወር ደረሰ እቁብር ባይዘ ሁለት ጣለብኝ ሶስት አልጥል ነው ጣላ ሰጥቻለሁ ኳላ ኑሮ ሲሞላል ምላንሳው ነበር አይፈትቻል ኑሮ ሲሞላል ከዛ 10000 ብር ይዤ ወጣው ልጅ ያለው በጣም ታዛዥ ነኝ ቶሎ አላወራም እናቴ በጣም ነው የምትወደኝ አሁን ቢሆን ቤት ውስጥ ችግር ሲፈጠር ማስተርቀው ነኝ እናቴን ከጎረቤት ጋር ስትጣላ አስተርቃት ነበር ያቃሉ የጎረቤት ሰው በጣም ነው የሚወዱኝ በጣም ነው የሚያከብሩኝ ከተማው ላይ ከማንም ጋር ይግልጸብ የለኝም ታስሬ ግን አንድ የከተማው ሰው መጥቷል ጠይቀኝ ብልታም ነው ምን አርጋችሁ ነው አልኩኝ ከእጄ ጸበል ወስደው ምን በደልኳችሁ? የገዛ ጓደኞቼ ናችሁ ይሰሩኝ የነበሩት ሶሻል ሚዲያ ላይ። እኔ ከዚህ ሲሄዱ ከኔ ጋር የሚበሉ የሚጠጡ እኔ እናቴ ከሰው ጋር ተጣልታ ሽምግልና ሜዳው ነው የነበርኩ። እግዚአብሔር በሚያቀው ነው ማለት ድንግል መስክረኝ ማለት አንድ ሰው ታስረ ያልጠየቀኝም የተወሰኑ ሰዎች ናቸው አራት አምስት ሰዎች ጣቀላላይ በተለይ ከኔ ጋር ይበላ ይጣጣ ልብስን ሲለብስ ልብሱን ሲለብስ ጫማውን ሲያረግ ጫማውን ሲያረግ አብሮኝ ክፉ ደግ ያዩ ልጆች አንድ ሰው ነው መጥቶ ይጠይቀኝ ተቀያየሩብኝ እስቲ እንዳልክ በግል በድሉኛል የሚል ዛ አካባቢ ላይ ያለ ሰው ከጄ ጸበል ወስዷል አገልጋይ ነኝ ያቃሉ ሰው ቀና ብያ ይቻላልቅም ሰው ሰድቤ ያላቅም በደንብ ይሄን እርግጠኛ ሆኜ ነው የማወራው እናቴ ስትጣላ ኢቭን ከልጆች ማለት ለእናቴ ተደርቤ ማልጣላ ልጅ ነኝ እኔ አልጣል እናቴን አቃታለሁ ባህሪዋን በደንብ ነው የማውቀው ክፍተቷን ጉድለቷን ስለማቅ ማዘርም ልትሰራቸው የምትችላቸውን ፋውሎች ስለማቅ አልደረብም ግን አስታርቃለሁ ሽማግሌ መሆን ነው እንዴ ሙዛ ቤት እጅ ብዙ መዝገብ እናቴ ፍርድ ቤት ከሰዋት ብዙ መዝገብ እኔ ነኝ እንትን ያልኩት ፍርድ ቤት እጅ በማስተረግ ነው ተው በአገልግሎት ነው የምታወቀው ሌላ የከፋ ነገር የለም እና ኢጎ በሽታ አለ ኮምፕሌክስ እና ይሄ ይቅር እና መጣው ቴሌቪዥን ላይ ምናምን አስተማሪ ነበርኩ እዚህ ያለው ቻሌንጅ በጣም ከባድ ነበር አዲስ አበባ ወራ ጄቲቪ ላይ መጣው ያው ግዜ ሰዓትም ስለሌለ ቶሎ ቶሎ አውራ ጄቲቪ ላይ መጣውና ወዲያው አልተቀበለኝም ሰው ራሱ አይደለም ሰው ጄቲቪ ራሱ ወዲያው ተቀበለኝ የጆሲ የጄቲቪ ባለቤት ራሱ ወዲያው ተናላለም ትንሽ የሆነ ማንገራገር ነበር የሆነ ሰዓት ላይ ግን ይወደኛል በጣም ይወደኛል ጆሲ በጣም ነው እኔም ወደው ማከብረው ስቲል ናው ከጄቲቪ ሰራተኞች ከጆሲ ጋር ሰላማዊ ኮኔክሽን ያለኝ እኔ ክፉ ስለሱ አውርቼ አላቀበትኛው ሚዲያ ላይ ለኔ ባለ ሁለታይ ነው ጆሲ ቴንክ ዩ በጣም ይሄ ሁሌም ነው ማለት አመሰግናለሁ እና ኋላ ሲመጣው ይሄ አሁን ይሄ ዛሬ ሁለት ወር ነው በሚላ የዛሬ 3 ወር ነው ይሄ ነገር ነገር ያለው በሚላ የቀደዱኝ ሰው ባለጌ እኮ ነው ማለት ቴሌቪዥን ላይ
ባውራው ነገር የሰፈሩ ተጤ ነው በቢላ ምንም ምን ይበግል ጻብ ይለኝ እና ሰው ነውረኛ አንዳንድ ሰው አለት የሆነ እኔ አሁን እናቴ እኔ ብዙ ጊዜ መጣለው በሁለት ምክንያት ነው እናቴን ሰው ሲሰድብና ኢቲኒክ የሆነ ስድብ ሲሰድብኝ ደስ አይለኝ ለምን ይወለ ይዶር ዘይን ማበረሰብ ተሰድባለ እኔ እንን ለማንቋሸሽ አንቺ ዶርዘይ አንቺም ሰው ሆነሽ ይላል አንዱ መጥቶ ሲ ሰውነት ምንድነው እዚህ ሀገር አማራ መሆን ሰው ለመባል ትግሬ መሆን ኦሮሞ መሆን ሰው ለመባል ባላብት መሆን ቤት መንዳት ነው ዶርዘይ ሰው አይደለም አንተም ሰው ሆነ ይላል እና አንዳንድ ሰዎች ካፋቸው ለሚወጣው መርዝ ቃል ሰዎችን ምን ያህል ሊረብሽ እንደሚ እኔ ጧት ጧት ጥርሳችሁን ስትቦርሹ ምላሳችሁንም አንዳንድ ሰዎች ቦርሹ ከምላስ የሚወጣው መርዝ ነው ብዙ ባክቴሪያ መርዝ መርዝ ባክቴሪያዎች አሉት ምላስ ላይ ምላሳችሁንም ቦርሹ በዛው ጥርስ ብቻ ቦርሳችሁም ተወጥቶሽ ተረጋጉ ማለት ካንደበት የሚወጣው ነገር በጣም አጥንት ይሰብራል ብዙ ጊዜ ሶሻል ሚዲያ ላይ በጣም ነው የምሰደበው በጣም በጣም የሚቀፍስድ አንዳንዶቹን ፍርድ ቤት መገተሩላ ይችላል መረጃው አለኝ የት እንደሚኖሩ ይታወቃል በጣም ቀላል አሁን ከንቲባ ተብዩዋኔን ሰርቦኛል ብላ አይደል ያሳሰረች በነገራችን በግል ተሰደባ በመንግስት ነው ከሰሰች ሰው አጥር ከባድ ያጥክ ደፋር ቆድ እንጂ እኔ እዚህ ሀገር መንግስት ይገርም በግል ሰደበኝ ነው ያለችው የከሰሰኝ ግን የከተማ መስተዳድሩ አሳል አረ በጣም ምታስቁ ይዛ አቀባብ ያላችሁ አማራሮች አልፎ አልፎ አንዳንዶችና ለአፍ የሚከብዳው ለሚዲያ ማላወራው መረን መረን ስድብ የሚሰዱ ሰዎች አሉ ፎቶዬን አስቀምጦ የሚታወቁ ናቸው መዳህን ያለ ምን ስክሪንሾት አድርገህ ፍርድ ቤት አቆማል ይችላል ይችላልው በስም ማጥፋት በጣም ቀላል ነው ማንንም ማንንም የሚመስደም መብት የለውም ለምን ደግሞ ማን ስለሆነ ነው የሚሰድበኝ ለምን ኢቲኒክ እኔ በመታሰሬ በጣም ፈንታዚያ ውስጥ የነበሩ ሰዎች ነበሩ የመጨረሻ በቃ እቁም እንደደረሰላቸው ለረረ ምናምን ሲሉ ነበር ማለት ፈታ መስሏቸዋል አንዳንድ ሰው ደግሞ አለ በዚህ አጋጣሚ መንገድ ላይ ስታገኝ ተፈተነው የምትሉ ሰዎች አይ ከስር ቤት እዚህ መንገድ ላይ ውጣ ብለው ተመልሼ አሁን ገባል ታዲያ ካልተፈተው ምን ሰራለሁ እኔ አሁን እኔ ብዙ ጊዜ ስቅ ያለው በዚህ ነገር አለ ተፈተነው እዚህ መጣው ይላል እና መጨረሻ አንድ ነጥብ ማውራት የምፈልገው ነገር የሰራሁት ጌታ እግዚአብሔር ማመስግነበት ቋንቋ አይደለም እግዚአብሔር ከቋንቋ በላይ ነው ከጽሑፍ በላይ ነው ከድርሰት በላይ ነው ለኔ እግዚአብሔር ያደረገልኝ ነገር እኔ እንደዚህ በማውራም ባውራም እንትን ነው የሚመስለው ያደረገልኝ ስለሚበልጥ ቋንቋው እንትን ያንስብኛል አንዳንድ ጊዜ አይደለም ከዚህ በኋላ የሚያደርግልህ እስከዛሬ ያደርግልህ ራሱ እኮ አመት ሙሉ ከዚህ በኋላ እድሜ ዘመንን ያስመሰግናል እኮ እግዚአብሔር አርግ ከዚህ በኋላ እስከዛሬ ያደርገው ያስመሰግነው ተቀበለኝ እና እግዚአብሔር ወይ እነት ከቋንቋ በላይ በሆነ ምስጋና አመሰግናለሁ ሌላ አንደበት የለኝም ሰራዊት ጌታ እግዚአብሔር በጣም ይወደኛል ከብዙ ነገር ጋርዶኛል ጠብቆኛል በዙፋን ለዘላለም ጸንተምት ነው የሰራዊት ጌታ እግዚአብሔር ሆይ እኔንና ናቲን ናቲን ቤተሰቦች እኔን ቤተሰቦች ሁሉንም ኢትዮጵያን ህዝብ ከዳር ዳር ያሉትን ጠብቀህ መግበ ስለምታኖር ስም ለዘላለም የተመሰገነ ይሁን እግዚአብሔር ያመሰግናል ናቲን በጣም ነው ማመሰግናት ማዘር ከባድ ማዘር ወሪዲዲዲ ማዘር ይሁን ለማዘር የልጅ ትርፍ የለውም ትላለች እና አንድ ሴትዮ አሉኛ አንድ ሴትዮ ነበረሽ ጎረቤት አንድ ልጅንም አንድ አንደቆት እሷ በዘጠኝ ልጅ ስላላት እና ስለዚህ የልጅ ትርፍ የለውም ትላለች እሷ አንድ ልጅ ስላላትም ማዘር ዘጠኝ ልጅ ስላላትም አንድ ነው እና ማዘር ገስታ የመጣችሁ ልጅ አለ እንደው ተወልዳ መሰለኝ ሁሉ እና ትርፍ ልጅ ያለ ይመስል እኔ አንድ ልጅ ነው ያለኝ አንድ ልጅ ይሄን ምናም ይላሉ እዛ አካባቢ ባይዞ አድመኛ ነው ማህበረሰቡ የአድማ የደቦ ፍርድ ያቃለ ምራባ ባይ የሚባል አዳባምሽ ከመጓዝ በፊት መሬቱ ለም ነው አካባቢው ጥሩ ነው አንድ አንድ ደሞ ከማህበረሰብ ውስጥ ይወጡ የመርዝ ሜንታሊቲ ያላቸው የአድማ እኔ እናቴን ደም ባስለቀሷታል ጠንቋይ ነች ብለው ቤተ ክርስቲያን ውስጥ አንዷ ሴትዮ ጸበል ቤት ገብታ ጠንቋይ እገሌን ገላለች እገሌን ገላለች ብለው እናቴ አመት ከቤት እንዳትወጣ ጠቁራ ከስታ እናቴን ባላረገችው እኮ ማለት አንዲት እብድ ጸበል ቦታ በለፈለፈችው ጠንቋይ አድመኞች ናቸው ይሄ መጀመሪያቸው አይደለም የኔን ቤተሰብ አታክስ ያረጋ ማህበረሰብ አት ናቴ አታክስ ያረጉ ጌታ አይመስልም አይደለ 40 ጋሞ ምናም ሲባል ክፉዝ ባለዛው ውስጥ ብሶ እንዴ አይመስልም አድመኞች ናቸው በጣም የደቦ ፍርድ ያቃሉ ሲተባበሩ ሲጥሉ ሲያሽቀብጡልን በዛው ልክ ነው ደግሞ ነው ነው ነገር ባረግ እናቴ ትሙት ይዘምሩልኝ ከበሮ ይዞ አሉ አንዳንድ ሰዎች ሁሉን መርበሰብ ነው አይደለም እና ቻሌንጅ አይቻለሁ እኔ በእናቴ ጥየም የጣውት ባይዘው በዚህ አጋጣሚ ለማንም ያላውለት እናቴን እንደዛ ስትሆን ማየት ስላቃተኝ አንቋይ ብለዋት ከቤት አትወጣም መንገድ ላይ ሲያገኙት አው እናም ይላውታል ለጻናት ልጆች እኔ ጓደኞች ሰንበት ጥይት ሰው ከኔ ጸበል አልወስድም ብሎ እኔ ማገለግልበት ደብር ላይ ጸበል እንደዚህ ልሰጥ
ሰው ይሸሸኛል ታቃለ እኔ አላቅም ይሄን ታሪክ ለካ ነገሩ ቀዳሜ ማታ ሲጥዩአለ ፍልፋ መስከረም እንደዚህ አርጋ መስከረም እንደዚህ ገላ አገሌን የገሌን ንግዳስ በላሽ ታገሌን አርጋ ተብሎ ጸበል እንደዚህ ይሸመጣ ሰው ይሸሸኛል ታቃለ እኔ ምንድነው ሰድ የሱና ጠንቋይ ነጭ ብሎ በቀጥ እንኳን አማርኛ ማትችልናት እኮ ነው ያለች ማለት ጂየ መጨረሻ ሰው ክፉ ነው እንደሰው የሰው በደል እንደኔ ቤተሰብና እንደኔ ይደረሰበት በተለይ ምላስ ፊዚካሊ መጥቶ ሚነካ የለም ግን አምሮ ላይ ያንን ማየት አቃተኝና መምር ነበርኩኝ ይወጣው ብሬን አላይም እናቴም ከማበደው በፊት ማክናይቱም ያየሽ ካበደች እኔ ዘምም እየገጀራ አውጥቼ ገዳርዬ ምናም ገባ ነው ይመስል በነሱ ወሬ እናቴ አንድ ነገር ብትሆን አንላቀቃትማ አንላቀቃት ከማንም ጋር አንላቀቅ ቷል እናት ነኝ ሴንሲቲቭ ነው ያን ተቋቁማ እናቴ ሰው ሆነች እንዳልክ ደና ቦታ ደረሰላት ልጆች ሁሉ ስራ ያዙ አይ የለም አሁን ስራ ያለ ዘልጅ ቤት ውስጥ እናልባት አንተ መታቀው አንድ ልጅ ሁሉ ቤት ሻለ ቦታ ላይ ያለው ደሞ በልጆች ሲባርካት መዳና ያለው አንዷ ፖሊስ ነች አንዷ አስተማሪ ነች አንዷ ቤት ውስጥ እኔ ያለው ወንድም ያለው ፏብለ ነው ቤተሰብ ምኖሩ የታመመ የለ እኛ ቤት የሚሞት የለ አልጋ ላይ ተኛ የለ እግዚአብሔር ምስክሬ ነው ማለት እኛ ቤት አልጋ ላይ በጣም በእንታመም እንታመም 40 ምንጭ ወባ ስላለ ወባ ነው በረከት ያስጠላ እንደዛ ተገፍታ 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 እናቴ ተገፍታ ከተገፍታ አንቋሻት እንታልክ እናቴ ትላለች ሐዋሳ ሄዳ ያርግ ያለች ልገረ ወይዘሮ ሞፈራያት ማዘር መንግስት ጋር ምናምን ትለቀፋለች ሄደች አሁን ታይ ብያታለሁ እና ሐዋሳ ብዙ ከደቡብ ክልል የመጡ ሴቶች አሉ ያልፍ ሴት ተነሳ ራሳቸውን ያስተውቁ እኔ እናት ስዋ ተነሳችና ወይዘሮ መስከረም ባላለው የታዛቢው እንዳልካቸው እናት ነኝ ሰዋ ዳራት ነው ቶንም ይኖራል በደም ቢሰማት አልከዛው በቀር ፓውዱን አየ በኔ የሚያኮራል ያለ እኔ መዳን ያለም ሌባ ልጅ የለ ቤት ውስጥ ጫት ይዞ ቃርጣ ውስጥ ዘው ገጠር ውስጥ የቀረ ልጅ የለምኛ ቤት ውስጥ ባደሙብን ልክ ሰክሰስፉል ልጅ ነው ልደጁ ሰክሰስፉል ልጅ አም ሶሪ ሴ ዲስ እግዚአብሔር የኛን ቤት በተለየ ቪአይፒ ነን ባይዞ ለእግዚአብሔር በተለየ አይን ነው የሚያዩ ለምን እንደሚጋርደን አላቀምናት እግዚአብሔር ባሸማቆቃት ልክ ዘራፊ ልጅ የለም አባቴም ያንቅ ልጅ የለም ሳንቲም አምጭ ብሎ የሚለምን ልጅ የለም እህቶቼ ቀድሞ ወጡ እኔን አስተማሩኝ ታላቀቴ ሜሮን እና ከእናት በላይ ነች ባይዝ ኑሯን ሁሉ ለልጆች ቤት ውስጥ ላሉት የኖረች ነች እህቴ በጣም ነው የምወዳት ፖሊስ እህት አለችኝ ትግስት እሷንም ከስራዋ አግዷት ነበር እኮ ለዩቲዩብ መረጃ ሰጡ ስግጥና ይሄ ስግጥና እንዴት ለዩቲዩብ ስለ ወንድምሽ ታወራለች ተብላ ሳጅን ነች እኮ ስራ አግዷት ሰዎች ቆሎ በልተው ነው ቢሮም ይገቡት እኔማ ቆሎ እሺ በልተን አሁን ለምሳሌ ይሄው ወን ክለብ ውስጥ ቆሎ የሚባል ነገር አለ ግራ ስለ ቆሎ አሁን መጣጥ ቤቶች ሴቶች ተጠቅቁ መጣጥ ሲጠጡ ቆሎ የሚባል ነገር አለ ቆሎ ማለት ማዝ ሲስተርን ከሰራ አገዷት ያን ዶር ደሞዝ ተከለከለ ሲስተር ደውላ ለጋ ነው ያን ዶር ደሞዝ ላንተ ታወራ አምሽ ብር ነው አክቹሊ እግዚአብሔር እድሜ ከሰጠን ከዚህ በላይ እንሰራለን ከዚህ በላይ እናቴ ገና እናቴ ገና ያምርባታል ገና ተለብሳለች የዋለች ይኸውልህ ፍለፊት ነው የምትናገረው አማዘር ፍለፊት ነች ዘርጠቅ ነው የምታደርገው እና አታስመስል አትልም እንደዛ እንደ አከባቢ እንዳሉ ሰዎች ፍለፊት ነው ትላንትና እሷን ስታም ያልነበር ለኔ የነገርያት ነው የምትለው ቡና በተጠሩበት ያን ባሪያ ነው ይወዱላት ከዛ ታርጋ ለጥፎ ማሸማቀቅ ምናምን አድመኛ ነው ኳላ ቤት ውስጥ እኔ መጣሁ ቴሌቪዥን ላይ ታይ ፕራውድ ነው ቢት ታይ ፋዘር ወቅ ብሎት ምናምን እኮ ልጄ ይከፍላል ማን ብሎ ይጣል ከዛ ተጠቆ ያስበላል አባቴ በጣም ራሃ ነው መምህር ነው ጂኒየስ ነው ሰው አይነካም አካባቢው ሰው በደንብ ያውቃል አባቴን አንድ ሰው ተናግሮ ታውቃል አባቴ ሰው አይነካም ስለምንም ነገር ጉዳዩ አይደለም ስለምንም ነገር ያውቃል በማህበረሰቡ ብዙ ጫና ደርሶበታል አባቴን ያላረገውን አርጓል ተብለው አባቴን ፍርድ ቤት እስር ቤት መምህር ነው አባቴ ብዙ አባቴን ማሰቃይተውታል ጥጋበኛ ነው አባቴ ያብታም ልጅ ስለሆነ ግን ክፋት የለው ጃርጃራ ይባላል በሮምኛ በእኛ ደግሞ ምንም በቃ ምንም ማያቅ ሰው ነው አባቴ ይሄ አባቴ በጣም ያራዳ ልጅ ነው ከዚህ ቤት ሰው ነው ይጣውት እኛ ቤት ማያወራ ሰው ያሟል ደም ነው አሁን አንተኛ ቤት ይመጣል ዝም ካልክ ማዘር ያሟል ደም እንደው ከየት ነው ያመጣችሁት ነው አውራ በቃኛ ቤት ራሃ ነው ምታወራው እዚህ ጋር ማያወራል እዚህ ጋር ማያወራል ምናምንና ከዚህ ቤት ሰው ነው የወጣሁት ቅዱስ ገብርኤል የኔ መልአክ ይው አሁን እየጨረስኩ የኔ መልአክ ያገሬ ታቦት እንዴት እንደምወደው ገብርኤል
የሆነ ጓደኛችን ታስተውሳለህ ገብርኤል ባይኖር ኦርቶዶክስ አልሆንም የሚለው ያስቀያል። ሮቤል ፍርጋሳ ገብርኤል ስላለ ኦርቶዶክስ ይሁን ግድ ይላል። ሮቤል ይባል ጓደኛ አለን የወሊሶውን ገብርኤል በጣም የጫፎ ገብርኤልን በጣም ይወዳል እና እኔ ገብርኤልን በጣም ነው የምወደው። የኔ መልአክ ከፊት ከኋላ እየቀደምክ ጣላቴን እልፍ ስለጣልክልኝ በጣም አመሰግናለሁ። እዚህ እስክደርስ ድረስ ብቻ ብዙ ነገር ያደርጋችሁልኝ መድኃኔዓለም ያክብርልኝ። ሌላው በፌስቡክ በምጽፈው ቲክቶክ ላይ በማወራው ኢንስታግራም ላይ በማረገው ቲቪ ላይ ባወራሁት ነገር ምናልባት ከእናንተ ሀሳብ ተቃራኒ ሆኜ በተሳሳተ መንገድ ተረታችሁኝ ያኮረፋችሁኝ ሰዎች፣ የጠላችሁኝ ሰዎች፣ ይህ መጣ የምትሉ ሰዎች፣ ስትረግሙኝ የነበራችሁ፣ መቃብር ስትቆፍሩ የነበራችሁ ባላወቀ መልክ በደንብ ስታቁኝ ትወዱኛላችሁ። ማን ማርያም እናቴ ማርያም ስታቁኝ ትወዱኛላችሁ። መድኃኔዓለም እና ይቅርታ፣ በጣም ይቅርታ ካስከፋችሁ በተለያየ አጋጣሚ ባለመረዳት ባለመግባባት ውስጥ ሆኜ ካስከፋችሁ በጣም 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 ይቅርታ ለመጠየቅ ወዳለሁ። እንደ ብሔር ያስከፋሁት ብሔር የለም፣ ይህን በግልጽ እናገራለሁ። ግለሰብ አስከፍቼ ነው። እንደ ሃይማኖት ያስከፋሁት ሃይማኖት የለም፣ እንደ ፓርቲ ያስከፋሁት ፓርቲ የለም። እና መጪው ዘመን መምህራኖቻችን፣ የሃይማኖት ተቋማት፣ ስነጓር ያለው ትውልድ፣ ሀገሩን የሚወድ ትውልድ፣ ፈራ እግዚአብሔር ያለው ትውልድ፣ ግብረ ገብ ያለው ትውልድ የሚፈራበት አመት ይሁንልን። የተዘራው ይብቀልልን፣ የበቀለው ይታጨድልን፣ የታጨደው ይፈጭልን፣ የተፈጨው ይጋገር፣ የተጋገረው ይበላ፣ የተበላው ለወዲ ይስማማ። ካልተስማማ ምነ ሽንት ቤት ከመሮጥ አይሻል? እና በረከት ምድር ያድርግልን። ጦርና የጦር ወሬ የማንሰማበት አመት ይሁን። ትግራይ ላይ ያሉ ወገኖቻችን የመሳሪያ ድምፅ የማይሰሙበት አመት ይሁን። በሰላም ችግሮች የሚፈቱበት አመት ይሁን። አንተ የምትበለጽግበት አመት ይሁን። ዜማ አልኩኝ፣ የምታድግበት አመት ይሁን። ዋኑ የሚያድግበት አመት ይሁን። ከቴቴ መሶብ እንጀራ አይጉደል። ቤታችሁ የአብርሃም ቤት ይሁን። የአብርሃም ቤት ያው እንግዳ የሚቀበል ቤት ነው። ኦሮሞ የለ ትግሬ የለ አማራ የለ አብርሃም ይዘኔ ዝም ብሎ ነበር የሚቀበሉ። ዝም ብላችሁ ሰው የምትቀበሉበት አመት ይሁን። ናቲ አንተ ደግሞ ሞገስ በሞገስ ይጨምርልህ። ናቲ መጣ ተብሎ እሳት የምታበርድ ሰው ሁን። በጦፈ ጭቅጭቅ መሀል መጥተህ የምታረጋጋ ሰው ሁን። ተደመጥ፣ ንግግርህ የሚቀበሉ አይነት ሰው ሁን። ከሰው በላይ ዋል። ልጅህን ያሳድግልህ ይጠብቅልህ፣ ባለቤትህን ይጠብቅልህ። ሌላው የማያ መልቲሚዲያ ጠቅላላ ክሩ በጣም ነው የማመሰግነው። በተደጋጋሚ ቀጥሮች ስልክ ቀጥቻቸው ነበር እና በጣም ይቅርታ፣ ኢንተርቪውም ሰጥቼ ስለማላቅ እውነቱን ስለማወራ ነው። አሁን ከዚሁ እንደወጣን የት ነው የምንሄደው? ወደ ቤት ነው። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንደወደዳችሁ ተስፋ አድርጋለሁ። መድኃኔዓለም ብሩህ ዓመት ያደርግልን። አመሰግናለሁ በጣም። አሁን በመጨረሻ ሁሉንም በምስጋና ያው አብዛኛውን እንትን ስላልከው በተለይ ማያዎች በጣም ነው የምናመሰግናችሁ። የነበረን ጊዜ በጣም ደስ የሚል ነበረ። ያው የሁድ ሁዳችንን የልብ ልባችን አውርተናል ያስባለሁኝ። እግዚአብሔር እንደ ሀገርም በእኔና ባንተ ማለም በጓደኝነታችንም በሁሉንም ሀገራችን ተስፋ ሁሉ ሰላም የሚሆንበት ያድርግልን። ጥሩ ሰርተን የምናገኝበት ያደርግልን። አሜን። በእናትህ ይሄ ነው የምለው። አመሰግናለሁ። ቴንክ ዩ።